አልካትራዝ በዙሪያው በውሃ የተከበበ ደሴት ላይ የተገነባ እስር ቤት ነው። በጣም የሚወራለትና ተረት ሁሉ ያለው እስር ቤት። በዓለም ላይ ምናልባት በታሪክም ቢሆን እጅግ በጣም የተመሸገ ወይም የተጠበቀ እስር ቤት ነው ይባላል። የፈለገ ብዙ የማምለጥ ሙከራዎች ቢካሄዱም ከአንድ ሙከራ ውጪ ሌላ የተሳካ ሙከራ የለም። ይህን ታሪክ ከሌላ ቦታ ሰምታችሁት ልታውቁት ትችላላችሁ። እኛ ጋር ግን በተለምዶ እንደምናረገው ዘርዘር አድርገን አምጥተንላችኋል። አሁን ወደ ታሪኩ እንግባ። የዛሬው ታሪክ ከአልካትራዝ እስር ቤት ማምለጥ ስለቻሉት እስረኞች ነው የሚሆነው። ይህ ታሪክ ከ60 ዓመት በፊት ነው የተፈጠረው። ብዙ ሰዎችም ስለዚህ ታሪክ አውርተዋል። ነገር ግን እኛ ታሪኮችን ስናቀርብላችሁ ዲቴሎችን ሁላ እንጨምራለን። ደስ የሚሉና ታሪኩን ምስጥ ብላችሁ እንድትሰሙ የሚያደርጉ ዲቴሎች ማለት ነው። ሶ ወደ ታሪካችን ስንመለስ ከአልካትራዝ እስር ቤት ማምለጥ ለምንድን ነው በታሪክ ውስጥ ካሉ ታላላቅ የእስር ቤት ማምለጥ ሙከራዎች መካከል አንዱ የሆነው? ዋነኛ ምክንያቱ ይህ የማይበገር እስር ቤት ብዙ አስደማሚ አፈታሪኮች ነበሩት። እስር ቤቱ እንደ አውሮፓውያን አቆጣጠር በ1934 ዓመተ ምህረት ላይ ተከፈተ። በ28 ዓመት ውስጥ ደግሞ ማንም ሊያመልጥ አልቻለም እስከ 1962 ድረስ። ከአንድ ዓመት በኋላ ደግሞ በ1963 እስር ቤቱ ተዘጋ። እነዚህን ዓመተ ምህረቶች ስናይ እስር ቤቱ የተዘጋበት ምክንያት የማምለጥ ሙከራው ነው ያስብላል። ይሄ የማምለጥ ሂደት ከፍተኛ ኢምፓክት ከመፍጠሩ የተነሳ እስር ቤቱን የዘጉት ይመስላል። ነገር ግን እንደተዘገበው ከሆነ የተዘጋበት ዋነኛው ምክንያት እስር ቤቱን ለማስተዳደር የሚያስከፍላቸው ወጪ ከፍተኛ መሆኑ ነው። እንደዛም ሆኖ ግን እኔ እንደሚመስለኝ የተወሰነ እንኳን ቢሆን የማምለጥ ሂደቱ የእስር ቤቱ መዘጋት ላይ አስተዋጽኦ ነበረው። ይህ የተመሸገ እስር ቤት የተገነባው ከየአቅጣጫው ጨዋማና በጣም ቀዝቃዛ በሆነው ፓሲፊክ ኦሽን የተከበበ ደሴት ላይ ነው። የሳን ፍራንሲስኮ ባህር ዳርቻ ደግሞ ከደሴቱ ወይም ከእስር ቤቱ 2 ኪሎ ሜትር ይርቃል። እንበልና የእስር ቤቱን አጥር ብታልፉት እንዴት ነው ወደ ባህር ዳርቻው የምትደርሱት? ርቀቱ እንዳለ ሆኖ ለራሱ ውቅያኖሱ እጅግ በጣም ቀዝቃዛ ነው። በጋ ውስጥ ሁላ የውሃው ቴምፕሬቸር ከ12 ዲግሪ ሴልሺየስ ከፍ አይልም ይባላል። ትንሽ ደግሞ ከባድ ካረጉት ነገሮች መካከል የእስር ቤቱ አስተዳደሮችና ጠባቂዎች እስረኞችን ለማስፈራራት ሲሉ ያወሩትና ያሰራጩት አፈታሪክ ነው። ከነዚህ አፈታሪኮች መካከል አንዱ በደሴቱ ዙሪያ ያለው ውቅያኖስ በሻርክ የተሞላ መሆኑ ነው። አንድ እስረኛ ከእስር ቤቱ አምልጦ ወደ ውቅያኖስ ቢገባ ቀጥታ በሻርክ ይበላል። ሌላው አፈታሪክ ደግሞ የአልካትራዝ ወህኒ ቤት ጋርዶች ኢላማ ላይ አደገኛ መሆናቸው ነው። አንድም እስረኛ ለማምለጥ ከሞከረ እሱ ላይ የመተኮስ ትዕዛዝ ተሰጥቷቸዋል። ሶ ማንኛውም እስረኛ ማምለጥ ቢሞክር በሰከንዶች ውስጥ ይዘርሩታል። እነዚህ አፈታሪኮችና ተረቶች ውሸት ቢሆኑም የወህኒ ቤቱ አስተዳደሮችና ጠበቆች እስረኞችን ለማስፈራራትና ማምለጥ የሚለውን ሐሳብ ለማጥፋት ሲሉ ነው ወሬውን ያሰራጩት። እዚህ እስር ቤት ውስጥ የሚከተቱት ሰዎች የእድሜ ልክ ፍርድ የተፈረደባቸው እስረኞች ምናምን ናቸው። በቃ እናንተ የትም አትሄዱ፣ ይሄ የመጨረሻ ፌርማታችሁ ነው ለማለት የሚፈልጉትን ወንጀለኞች ነው የሚያስሩበት። የተፈረደባቸውን ጊዜ ሳይጨርሱ መውጣት የማይታሰብ ነው። ስለዚህ እዚህ እስር ቤት ውስጥ አደገኛ ወንጀለኞችን ይከታሉ። ለምሳሌ አልካፖን፣ ታዋቂው የአሜሪካ ማፊያ መሪ። ስለዚህ ሰውዬ ታሪክ እንድንሰራላችሁ ከፈለጋችሁ ኮሜንት ላይ አሳውቁ። እንደነ ማሽን ገን ኬሊ አይነት ሰዎች፣ ይሄ ራፐሩ ሳይሆን ማፊያው፣ እነ ቬክተር ላስቲክ፣ አይፈል ታወርን 3 ጊዜ የሸጡ አጭበርባሪ። ስለዚህ ሰውዬም እንድንሰራላችሁ ከፈለጋችሁ ኮሜንት ላይ። እነዚህ ሁሉ አልካትራዝ ውስጥ ነበር የታሰሩት። እዛ የታሰሩበት ምክንያትም አጭበርባሪና አደገኛ ወንጀለኞች ስለሆኑ እንዳያመልጡም ስለሚፈራ ለሱ መድኃኒት የሚሆነው አልካትራዝ ነው። አልካትራዝ ማለት በቃ ጌም ኦቨር ማለት ነው። እንደዛም ሆኖ ሳለ እነዛ በወንጀል የተካኑ እስረኞች ተስፋ ቆርጠው እጃቸውን አጥፈው የሚቀመጡ ይመስላቸዋል? በጭራሽ። አልካትራዝ ክፍት በነበረባቸው ዓመታት 14 የማምለጥ ሙከራዎች ተካሂደው ነበር። ግን እነዚህ ሁላ ሙከራዎች አልተሳኩም። የሞከሩት ሰዎች ብዛት ወደ 36 ይሆናሉ። ከ36ቱም የተያዙ አሉ፣ የተረሸኑ አሉ፣ የሰመጡም አሉ። ነገር ግን ከነዚህ 14 ሙከራዎች መካከል አንድ ሙከራ ብቻ ነው የተሳካው። የዛሬው ታሪካችንም ስለሱ ነው የሚሆነው። የአልካትራዝን ስምም የሚያጠፋው ይሄ ክስተት ነው። ሰው እነዚህን አምላጮች እስኪ እንተዋወቃቸው። አምላጭ ግን ይባላል? ከእስር ቤት ያመለጡ ሰዎች አምላጭ ይሆናላ? ብዛታቸው 4 ነበር። የመጀመሪያው አለን ዌስት ነው። ሁለተኛው ፍራንክ ሞሪስ ይባላል። ሶስተኛውና አራተኛው ደግሞ ወንድማማቾች ናቸው። ስማቸውም ክላረንስ አንግለን እና ጆን አንግለን ነው። እዚህ ጋር ታሪኩን ከዚህ በፊት ሰምተው የሚያውቁ ሰዎች እንዴት 4 ሆኑ? እኛ 3 ነው የምናውቀው፣ አንዱን ከየት አመጣኸው ሊሉ ይችላሉ። አዎ ልክ ናቸው። ያመለጡት 3 ናቸው፣ ፍራንክ ሞሪስ እና 2 ወንድማማቾች። አለን ዌስት ግን አላመለጥም። ምክንያቱም የሚያመልጡበት ቀን ሌሊት ላይ ችግር ተፈጠረበት። ስለሱም በኋላ ላይ በደንብ እናያለን። ደግሞ አለን ዌስት የማምለጥ ሐሳቡን እኔ ነኝ ያመጣሁት ይል ነበር። ሳሉት እናንተ ሐሳቡን አምጥታችሁ ጓደኞቻችሁ አምልጠው እናንተ ስትቀሩ ያለውን ስሜት
ለማንኛውም እነዚህ አራት እስረኞች ሌላ የማምለጥ ሙከራዎችን አካሂደው ነበር ግን ተይዘዋል። ቀድመም እንዳልነው ከእስር ማምለጥ የሚሞክሩ እስረኞችን ወደ አልካትራዝ ያመጣቸዋል። ማምለጥ የሚለውን ኮንሴፕት ከነጭራሹ እንዲረሱት ማለት ነው። ወደ ታሪኩ ከመግባታችን በፊት እነዚህን አራት ሰዎች ስም እንድትይዙልኝ ይፈልጋሉ። የመጀመሪያ ስማቸውን ብቻ የታሪኩን ዝርዝር መረጃ ለመረዳት ይጠቅማቸዋል። አሁን እንዳልኩት አለን ዌስት ሐሳቡን ያመጣው ሰው ነው። በተለምዶ እስር ቤት ውስጥ ለእስረኞች ስራ ይሰጣቸዋል። እንደ ጽዳት፣ ጥገናና እድሳት የመሳሰሉ ስራዎች። የሆነ ቀን ከመታሰሪያ ክፍሎች በላይ ያለውን ፍሎር መጥረግ የአለን ዌስት ስራ ነበር። አሁን የምታዩት ፍሎር ከመታሰሪያ ክፍሎች በላይ ያለው ፍሎር ነው። በሚያጸዳበት ጊዜ የሆነ የአየር ማናፈሻ ቱቦ ተመለከተ። ቬንቲሌሽን ቱብ አይነት ነገር። ያ ቱቦ ደግሞ ወደ እስር ቤቱ ህንፃ ጣሪያ ይወስዳል። አለን በደንብ ሲመለከት ያ ክፍተት ደካማ መሆኑን አስተዋለ። እንደ ሌሎች ክፍተቶች በሲሚንቶ አልተመረገም፣ በብረት ብቻ ነበር የተሸፈነው። አንድ ሰው መውጣት ቢፈልግ ቀላል የሚባለው ክፍተት ይሄ ነው። ብረቱን የሚነቅልበት ወይም የሚቆርጥበት ነገር ካገኘ ይሄ አሪፍ ከእስር ቤት መውጫ መንገድ ነው። አለን ሄዶ ስለተመለከተው ነገር ለፍራንክ ሞሪስ ነገረው። ፍራንክ የታሰረው ከአለን ዌስት ክፍል አጠገብ ነበር። የሁለቱም ክፍል ደግሞ አለን ካገኘው ቱቦ ታች ነው ማለት ይቻላል። ፍራንክ ሞሪስ አሪፍ የማምለጫ እቅድ ማውጣት ጀመረ። ያው አለን ዌስት ሐሳቡን ወይም አይዲያውን ቢያመጣም ፍራንክ ሞሪስ ነው እቅዱን ያወጣው፣ ምክንያቱም ከነሱ በላይ ስማርት ነበር። እንደውም በእስር ቤቱ መዝገብ መሰረት የዚህ ግለሰብ አይኪው 133 ነው። ይህ ማለት በጣም ጂኒየስ ነው። በአለም ደረጃ ለራሱ 2% ውስጥ ነው የሚመደበው። ፍራንክ እቅድ የማውጣት ስራውን ጀመረ። የመጀመሪያ ስራውም ጆን እና ክላረንስን መጥራት ነበር። የታሰሩበት ክፍልም ከፍራንክ እና አለን ዌስት አጠገብ ነው። ሁለቱንም ወደ ማምለጫ እቅዳቸው እንዲገቡ ጋበዟቸው። በየመታሰሪያ ክፍሎቹ መካከል ያለው ርቀት ትንሽ መሆኑ ለመነጋገርና ለመመካከር በጣም ሊጠቀማቸው። አለን ዌስት ባገኘው ቬንቲሌሽን ቲዩብ በኩል ለማምለጥ የሚያስችላቸው ብቸኛ መንገድ ከመታሰሪያ ክፍሎቹ ጀርባ የሚገኝ መንገድ አለ። ይህ ክፍት ቦታ ለእስረኞቹ ውሃና አየር የመሳሰሉ ነገሮችን ሰፕላይ ለማድረግና ፍሳሾችን እንዲሁም ሽታን ለማስወገድ ተብሎ የተተወ ቦታ ነው። እቅዳቸው ከታሰሩባቸው ክፍሎች ወደዚህ ክፍት ቦታ ገብተው በቀላሉ ወደ ላይ ይወጡና አለን ዌስት ያየው የአየር ማናፈሻ ቱቦ ጋር ይደርሳሉ። እዛ ሲደርሱ ደግሞ ብረቱን ቆርጠው ወደ ህንፃው ጣሪያ ይወጣሉ። አሁን እዚህ ጋር ጥያቄ የሚሆነው እንዴት ከታሰሩበት ክፍል ጀርባ ወዳለው መንገድ ይወጣሉ ነው። ውድ የቻናላችን መንደርተኞች፣ እስከዛሬ ድረስ የነበረው መቋረጥ ባለፈው እንዳልነው በአንዳንድ ነገሮች ምክንያት ነው የተፈጠረው። አሁን እዚህ ጋር የመጣሁት በድጋሚ ይቅርታ ለመጠየቅ ብቻ ሳይሆን ከዛሬ ጀምሮ ኢንሻአላህ በአላህ ፍቃድ የሚቋረጥ ነገር አይኖርም። እያከታተልን ደስ የሚሉና አስገራሚ ታሪኮችን እንለቃለን። ላለፈው ነገርም from the deep down of our heart እንግሊዘኛ ለምን እንደቀላቀልኩ አላቅም፣ ግን ይቅርታ አድርጉልን። ለማሻሻል እንሞክራለን። ተረሳ። በቀጣይ ክፍል እስክንገናኝ ሰላም ቆዩ።